single day. I'm gonna make something great. That's my ሰላም እንዴት ናችሁ? ደህና ናችሁ ወይ? እስከዳር ነኝ። አሁን ተመልሼ መጥቻለሁ። አሁን ደግሞ የመጣሁት ፓስታ በቬጂቴብል እንዴት እንደምንሰራ ያለ ስጋ ማለት ነው። ያው አንዳንድ ጊዜ ጾም ሲሆን ሮብና አርብ ሲሆን ፓስታ ቤታችን እንዴት አድርገን በቬጂቴብል መስራት እንደምንችል በጣም የሚጣፍጥ ነው። በጣም ቆንጆ ነው። ያሉኝ ነገሮች ይሄ ፓስታ ያስፈልገናል፣ ዘይት ያስፈልገናል፣ ጨው ያስፈልገናል። እዚህ ጋር ሽንኩርት አለኝ፣ ዝንጅብል አለኝ፣ ነጭ ሽንኩርት አለኝ። እዚህ ትንንሾቹ ቲማቲሞች አሉ። እዚህ ጋር ደግሞ ማሽሩም አለኝ። የጅብ ጥላ ነው መሰለኝ የሚባለው ኢትዮጵያ። እነዚህ ደግሞ በተለያየ ከለር ሬድ ፔፐር፣ ቤል ፔፐር፣ ግሪን ቤል ፔፐር እና ኦሬንጅ ቤል ፔፐር። ይሄ ደግሞ ብሮኮሊ ነው። እና በቃ እነዚህ ነገሮችና እነዚህ ቅመሞች ቤቴ ጓሮዬ ነው እንትን ያልኳቸው የተከልኳቸውና አሁን አድገው ያው ላሳያችሁ። በዚሁ ላይም ደግሞ ስለምጠቀምበት ያው ከቤት ጓሮዬ ጋር ነው የበቀለው። ኔክስት ታይም እንግዲህ ጓሮዬን በደንብ ታስተካክል አሳያችኋለሁ። እና ይሄ ጦስኝ ነው። ይሄ አይ ቲንክ እንትን መሰለኝ ምንድነው የቅቤ ማንጠሪያ ኮሰረት ነው። ግን በጣም ቆንጆ ሽታ አለው። በጣም ቆንጆ ጣዕም አለው። ይሄ ሮዝመሪ ነው። ይሄ ቲማቲም ነው። ያው ዝም ብዬ አሁን ስላደረኩት ነው። እነዚህንም ጓሮዬ ጋር ነው የተከልኳቸው። ይሄ ሜንት ነው። ይሄ ሜንቱ አይገባም። ይሄ ደግሞ የበሶ ብላ ቅጠል ነው። ይሄንን እጨምራለሁ እዚህ ላይ ያው 1-2 ሊፍ ሊሆን እጨምርበታለሁ። በቃ የሚያስፈልጉኝ ነገሮች ናቸው። አሁን ይሄንን መከታተፍ ጀምራለሁ። ከሽንኩርቱ ጀምራለሁ ማለት ነው። ይሄ ቃሪያ ነው። እንደዚህ ፍሬውን አላወጣውም፣ እዛው ፍሬው ትንሽ እንዲያቃጥል ማለት ነው። ኦኬ። ይሄንን ያው እንደ ብዛታችን ነው፣ እንደ ብዛቱ ለምን ያህል ሰው እንደምንጠቀም እንደ ብዛቱ ያው መመጠን ነው የምንችለው። እኔ አሁን ለዚህ ለአንድ ፓስታ ይሄ ግማሹን ነው ያስገባሁት። ይሄን ግማሹን አስገባለሁ፣ ፍሬውን አወጣዋለሁ። ይሄ ዙኪኒ ነው። እኔ ሙሉን ነው የማስገባው። እንደዚህ እንቆርጠዋለን። እንደዚህ ሁለት ቦታ ላይ እናደርገው። ኦኬ። ይሄንን ያው ትንንሾቹ ቲማቲም ስለሆነ ሁለት ቦታ ላይ ነው እንደዚህ የምንከትፈው ማለት ነው። ይሄ ሮዝመሪ ነው። እንደዚህ ሸመጥጠውና እንደዚህ አድርጌ ጨምርበታለሁ። ይሄ ቆንጆ ነው፣ በጣም ያጣፍጠዋል። ይሄንን ኮሰረት ነው ያልኳችሁ። እንጃ ኮሰረት እስኪ ኔክስት ታይም በደንብ ቼክ አድርጌ እነግራችኋለሁ። ይሄንንም እንደዚህ አደርግና ይሄ ጦስኝ ነው። ጦስኝ በጣም ቆንጆ ነገር ነው። ምግብ ላይ ሲገባ ፒሳ ላይ፣ ምግብ ላይ፣ እኔ ጥብስ ላይም ብታስገቡት በጣም ቆንጆ ነገር ነው። በጣም ነው የሚያጣፍጠው። ጣሊያን ሀገር በጣም ነው ይሄንን ነገር የሚጠቀሙበትና ስለማውቀው ነው። በጣም ቆንጆ ነው። እንደዚህ አድርጌ በቃ ከትፈዋለሁ። እንደዚህ ይሄንን አንድ ላይ ኦኬ። አሁን ዘይታችንን እናደርጋለን። ዘይት የምጠቀመው 5 ስፑን የሚሆን ዘይት ነው የምጠቀመው። አንድ 5-6 ስፑን ያስፈልገናል። በቃ ይሄን አደርጋለሁ። ኦኬ። አሁን ዘይቱን ካደረኩ በኋላ ሽንኩርቱን አደርጋለሁ። ሽንኩርቱን፣ ዝንጅብሉንና ነጭ ሽንኩርቱን ጨምራለሁ ማለት ነው። ይሄንን ለ30 ሰከንድ እናቁላለዋለን። እንደዚህ ትንሽ እናበስለዋለን። ኦኬ። አሁን ይሄንን እንደዚህ እያበሰልኩኝ በቀደም የሰራሁት ቪዲዮ ከልጆቹ ጋር እሱን እንደዚህ እየሰራን እንደዚህ ኢንጆይ ማድረግ እንችላለን። እየበላን ምናምን በጣም አሪፍ ነው። ከራበንም ራባችንን ያስተግስልናል ማለት ነው። እና አሁን ይሄንን ቬጅቴብል እንደዚህ ጨምራለሁ። ማሽሩሙን ትንሽ ቆይቼ ነው የምጨምረው።
ይሄንን እንጨምራለሁ። ኦኬ አሁን ይሄንን አንድ 20 ሰከንድ የሚሆን ነው ያበሰልኩት። በጣም መብሰል የለበትም ቬጅቴብሎቹ። ያው ቆንጆ የሚሆነው ጣዕም የሚኖረው እንደዚህ በጣም ሳይበስል ብክት ሳይል ስለሆነ እንደዚህ እናደርጋለን። እዛ ቲማቲም እንጨምራለሁ። ቅመሱት። ይሄ በጣም ቆንጆ የጣሊያን የቬጅቴብል ፓስታ አሰራር ነው እና ይሄ እንደዚህ እናደርጋለን። ኦኬ አሁን እንደዚህ ካደረኩ በኋላ ማሽሩም እጨምራለሁ። ማሽሩም የጅብ ጥላ ነው መሰለኝ ኢትዮጵያ። ካልፈለጋችሁ ማትወዱ፣ አንዳንድ ሰው አይወድም፣ የማትወዱ ከሆነ አለመጨመር ይቻላል። የፈለጋችሁትን ቬጅቴብል መጨመር ትችላላችሁ። ይሄን እንደዚህ ካደረግን በኋላ አንድ 20 ሰከንድ ወይም 30 ሰከንድ የሚሆን እናበስለዋለን። ኦኬ ጨው እንደዚህ 1 ቴብል ስፑን ነው የተጠቀምኩት። ግን ያው እንዳልኳችሁ እንደ ብዛታችሁና እንዳጠቃቀማችሁ ለመጠን ትችላላችሁ። ጨውን የምትሰሩትን ነገር ከብዛት ጋር ነው የምታደርጉት። ኦኬ አሁን ይሄንን ብሮኮሊ ጨምራለሁ። ብሮኮሊ ቶሎ ነው የሚበስለው። እሱንም ዝም ብዬ በቃ እንደዚህ በእንፋሎት እንዲበስል ነው የማደርገው። ኦኬ ቅድም የከተፍኩትን ቅመም ምንድነው ቅመሞቹን ጨመርኩ ማለት ነው። ኦኬ አሁን ይሄንን እንደዚህ በስሎልኛል። አሁን ስቶቡን አጠፋዋለሁ ማለት ነው። ኦኬ አሁን ስቶቡን አጥፍቻለሁ። ይሄንን በሶ ብላ ቅጠሉን እንደዚህ ጨምራለሁ። እዚህ ላይ the ታይም ውሃ ጥጃለሁ ለፓስታው ማለት ነው። አሁን ሲፈላልን ፓስታውን እንጨምራለን። ትንሽ ዘይት እና ጨው ጨምርና ፓስታውን እንጨምራለን። ኦኬ አሁን ጨው ጨምራለሁ። 1/2 ቴብል ስፑን ጨው ጨምራለሁ። ዘይት ትንሽ ላይ እንዳያያዝ የሚያደርግ ነው። 2 ስፑን እንጨምራለን። ከዛ ይሄንን ፓስታችንን ኦኬ አሁን ይሄ ፓስታችንን እንጨምራለን። ፓስታ እንደ ቤተሰብ ብዛት ነው የምትጠቀሙት። እኔ ይሄ ለኔ ቤተሰብ ለራት በቂ ነው። which is 1 ፓውንድ ነው እና ቬጅቴብሉን በቂ ነው። በቃ ሲበስል ነው ማለት። ኦኬ የኔ ፓስታ አሁን እንደዚህ በስሏል። እኔ በጣም ሲበስል አልወድም። ላይክ ጥርስ ላይ ያዝ ሲያደርግ ነው ደስ የሚለኝ እና አሁን አጠለዋለሁ ማለት ነው። ኦኬ አሁን ወደ ሳህናችን ላይ አድርገን እንቀምሰዋለን የሰራነውን ጣፋጭ ምግብ ማለት ነው። ኦኬ አሁን የሰራሁትን ቬጅቴብል ፓስታው ላይ አረጋለሁ። ከዛ በቃ አሁን ሬዲ ነው ለመብላት ማለት ነው። እስኪ እንግዲህ እንቀምሰዋለን እንደዚህ ያደረግን። so good በጣም ቆንጆ ነው። ቲማቲሜንም እንደዚሁ በላለው ነኝ። በጣም ቆንጆ ፍሌቨር አለው። የጓሮ ቲማቲሜ ቤት የተተከለ ስለሆነ በጣም ይጣፍጣል። ያው እኔ እንደዚህ ስለምበላ ነው። በቃ በጣም ቆንጆ ነው። ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። እውነት እኔ ስለሰራሁት ሳይሆን ግን ስሩና ቅመሱት። በጣም ይጣፍጣል። ለማንኛውም በጣም አመሰግናለሁ ስላያችሁ ቪዲዮዬን። እንግዲህ ሰብስክራይብ እና ሼር እና ኮሜንት ማድረግ እንዳትረሱ። ቴንክ ዩ